ሰላም የኬሎኬ ዩቲዩብ ቻናላችን ነው። በዛሬ ቪዲዮአችን የምናየው እንዴት የላፕቶፓችን ፐርፎርማንስ መጨመር እንደምንችል ነው እና የኢንተርኔት ስፒዱንም የላፕቶፓችን ኖርማል ፐርፎርማንስ መጨመር እንደምንችል ነው ማለት ነው የምናየው። መጀመሪያ የምንሄደው ታስክ ማናጀር እንሄዳለን። ታስክ ማናጀር ለመሄድ ሁለት መንገድ አለ። የመጀመሪያው Ctrl+shift+esc በመንካት አሊያ ደግሞ ታስክ ባራችን ላይ ራይት ክሊክ በማድረግ እዚህ ጋር እናገኘዋለን ማለት ነው። ስለዚህ አሁን ታስክ ማናጀር ጋር እንገባና ምንድነው የምናደርገው ማለት ነው ስታርታፕ ውስጥ እንገባለን። ከዛ በኋላ ልክ ላፕቶፓችን ስናበራው የሚመጡ ማንፈልጋቸው አፕሊኬሽኖች ሊኖሩ ይችላሉ። ስለዚህ እሱን ዲሳብል በማድረግ ነው ማለት ነው። ለምሳሌ እዚህ ጋር የሚመጣው ይሄ ነው ስለማልፈልገው ዲሴብል አድርገዋለሁ ማለት ነው። ስለዚህ ካሁን በኋላ ላፕቶፕ ሲያበራው ምንድነው ማለት ነው ይሄ መጣም ማለት ነው ማለት ነው። ስለዚህ ይሄን አንደኛው ቀረፍኩ ማለት ነው። ሁለተኛ ደግሞ ማሳያችሁ እንዴት የኢንተርኔት ስፒዳችሁ መጨመር እንደምትችሉ ነው። ሴቲንግ ውስጥ ነው። ሴቲንግ ውስጥ ለመግባት ሾርትከት ዊንዶውስ key+I ነው። ከዛ በኋላ ኔትወርክ ኤንድ ኢንተርኔት እንገባለን። ከዛ ቼንጅ አዳፕተር ኦፕሽን ቪዲዮ ጋር እንገባለን። ከዛ ያው ዋይፋይ ጋር እንሄዳለን። ከዛ በኋላ ፕሮፐርቲስ የምትለው ውስጥ እንገባለን። ከዛ ኢንተርኔት ፕሮቶኮል ቨርዥን የምትለው እሷ ጋር እንነካና ፕሮፐርቲስ ደግሞ እንገባለን። ከዛ በኋላ ይሄው እንደምታዩት ለእናንተ እንደዚህ ስትገቡ ቀይራችሁ ማጥፋት ሆነ ውስጥ ነው የሚሆነው ማለት ነው። አውቶማቲክ ደግሞ እንደዚህ ነው የሚሆነው ማለት ነው። ስለዚህ ዩዝ ዘ ፎሎዊንግ ዴኒ ሰርቨር ትሉትና ፈጣን ሰርቨር ነው ላሳያችሁ የሚችለው ነው 8 ከዛ በኋላ ወርታች ነው ስትነኩ ዝም ብላችሁ ነው የምትጽፉት። በየነጥቡ ከጻፋችሁ በኋላ ወደ ጎን እያላችሁ ነው ማለት ነው 8 4 ከዛ በኋላ ኦኬ ትላላችሁ ማለት ነው። ስለዚህ ይሄ አሁን ምንድነው የጉግል ዲኤንኤስ ነው። ዲኤንኤስ ማለት ዶሜን ነምበር ሲስተም ማለት ነው። ስለሱ ሰፋ ያለ አንድ ቀን እንነጋገርበታለን። ስለዚህ አሁን ይሄ ያደረግነው የጉግል ዲኤንኤስ ሰርቨር ነው። ከሌሎቹ ዲኤንኤስ ሰርቨሮች ፈጣን እሱ ነው ማለት ነው። ለቶረንቲንግ የምትፈልጉ ከሆነ ግን 1.1.1 1.0.0 እሱ አሪፍ ይሆናል ማለት ነው። እና ደግሞ ሌላ ላሳያችሁ የሚችለው ምንድነው የኢንተርኔት ዳውንሎድ ስፒዳችሁ መጨመር ስትፈልጉ ምንድነው ኢንተርኔት ዳውንሎድ ማናጀር የሚባል እንትናል አፕ አለ። በክፍያ ነው፣ ግን እንዴት በነፃ መጠቀም እንደምትችሉ በቀጣይ ቪዲዮአችን አሳያችኋለሁ። መልካም ጊዜ።